ሰላም ሰላም የቃስ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬም በሌላ ቪዲዮ መጥቻለሁኝ። ዛሬ ማሳያችሁ እንዳያችሁት ዊንዶውስ 10 በስልካችን አጫጫን ነው ማሳያችሁ። ዊንዶውስ 10 ተጠቃሚ ከሆናችሁ ሙሉ ዊንዶውስ 10 በስልክ ነው የምንጭነው ዛሬ። እንደምታዩት ራሱ አሁን ኮምፒውተር ስልኩ ሙሉ ሁሉ ዊንዶውስ 10 ሆኗል። ይህን የምናደርገው አፕሊኬሽኑን በመጠቀም ነው። መጀመሪያ ወደ ቪዲዮ ከመግባቴ በፊት የቻናሌ አዲስ የሆናችሁ ሰብስክራይብ ብታደርጉኝ ደስ ይለኛል። ቪዲዮንም አሁን ገና የምታዩት ሰብስክራይብ በማድረግ ጀምሩ። ቃስ ቲቪ ይባላል። የተለያዩ ቪዲዮዎችን የቴክኖሎጂ እና ሌሎች ተጨማሪ ቪዲዮዎችን እመለቃለሁ። ስለዚህ አሁን ቀጥታ ወደ ቪዲዮ እንሂድና እሺ፣ እንደምታዩት ሙሉ ስልኬን ወደ ኮምፒውተር ሳይት ነው የቀየረልኝ። እንደምታዩት ዚስ ፒሲ ይላል። ይሄ አሁን ሙሉ የዊንዶውስ 10 ሙሉ ገጹ ነው። እዚህ ጋር እንደምታዩት የቻርጀር ኔትወርክም ያሳየናል። እዚህ ጋር ኖቲፊኬሽን ባሩንም ይዩት ሙሉ ዊንዶውስ 10 ላይ ያለን። ብራይትነስ መጨመር ማይቀነስ እንችላለን። ኮንታክታችንንም በዚህ አይነት መንገድ ያመጣልናል። በጣም ነው ያማመሩት። እዚህ ጋርም ያው ስታርት ቢኑ ላይ እንደምታዩት ስታርት ላይ እንዳለ አፕሊኬሽኖቹ ተዘርዝረው ታገኙታላችሁ። ሰርችን በማድረግ የፈለጋችሁትን አፕሊኬሽን እንዴት መጠቀም ትችላላችሁ። እዚህ ላይም ሴቲንጉን በምትነኩትበት ጊዜ እንደምታዩት ይሄ አሁን ዊንዶውስ 10 ያለ ሴቲንግ ነው። እንደዛ ነው የሚያመጣላችሁ። ዊንዶውስ 10 ተጠቃሚ ከሆናችሁ ሙሉ እሱን ነው የሚያመጣላችሁ። ሌላ ደግሞ እዚህ ጋር ኔትወርክ፣ ይሄ አሁን ሰርች ነው፣ የኢንተርኔት ሰርች ማድረጊያ ቦታ ነው። ኮንታክታችሁንም እዚህ ጋር አለ፣ ሙሉ ነው የሚያመጣላችሁ እንደምታዩት። እዚህ ጋር ሪሳይክል ቢንም አለ። ሪሳይክል ቢን ፋይሎችን የተደለቱትን እዚህ ያስቀምጥላችኋል ሳያጠፋ ማለት ነው። እንደፈለጋችሁ ድጋሚ ማምጣት ትችላላችሁ። እዚህ ጋር ደግሞ ዚስ ፒሲ ሊስት ይሄ አሁን እንደምታዩት ሎካል ዲስክ ብሎ ሙሉ የኮምፒውተር እንደ ኮምፒውተር ሜሞሪያችሁን ሳይዝ የቀረውን እንደዚህ ያሳያላችኋል። ዳውንሎድ ዶክመንታችሁን ሙሉ እዚህ ታገኛላችሁ። በጣም የሚያማምረው። ይሄን ሚኒማይዝ ማክሲማይዝ ማድረግ ትችላላችሁ። ይሄ አሁን ኮምፒውተር ላይ የምናደርገው ማለት በስልክ የምናደርገው። እዚህ ጋር ቪዲዮችን ሙዚቃ አለ። ይሄን እንደምታዩት በጣም የሚያማምሩት። እዚህ ጋር ዩዘር ላይ ስትሄዱ ያው ያሳያችኋል። አሁን እቺ ሚኒማይዝ ሳረጋት እዚህ ትቀመጣለች። ይሄንም ሚኒማይዝ ዲ ማክስ ኤክስ እየነካችሁ መውጣት ትችላላችሁ። ይሄንን ግን ለማውረድ መጀመሪያ ፕሌይ ስቶር ላይ ነው የምንሄደው። እዚህ ጋር ገብቼ አሁን ፕሌይ ስቶር ብዬ ሰርች ሳደርግ ያው ፕሌይ ስቶር ላይ እንገባና ኮምፒውተር ላውንቸር ብለን እናወርዳለን። ኮምፒውተር ላውንቸር ይባላል አፕሊኬሽን። ላውንቸር 10 በዚህ አፕሊኬሽን ጠቅመን ነው ሙሉ የምናደርገው። ያው መጀመሪያ ላይ የምታገኙት አፕሊኬሽን ነው የሚሆነው ማለት ይችኛው አፕሊኬሽን። ያው እኔ ኢንስታል አድርጊያታለሁ። ኢንስታል አድርጉና ተጠቀሙት። የሚገርም ነው። እኔ አውርጄዋለሁ። ሙሉ የኮምፒውተር እንትን ነው ወደ ስልካችሁ ላይ የሚያመጣው። ያው ስለዚህ አውርዱና ተጠቀሙት። ምርጥ አፕሊኬሽን ነው። 10 ሚሊዮን ሰው 11 ሚሊዮን ትንሽ ሳይዝ ነው ያለው። በጣም ምርጥ ነው። ሙሉ ስልካችሁን ዴስክቶፕ ሳይት ነው የሚያደርግላችሁ። በጣም የሚያምረው፣ ለአጠቃቀምም ቀለል ይላል። ሌሎችም የምታገኟቸው አንዳንድ ተጨማሪ ሴቲንጎች አሉ። በዚህ መጠቀም የፈለጋችሁትን በቃ በቀላሉ ማድረግ ትችላላችሁ። ሪሳይክል ቢን አለ እዚህ አሁን በጣም ደሳስ የሚሉ እዚህ ቪዲዮ ፋይል ብትደልቱ እዚህ ቀጥታ ያመጣላችኋል። ሜሴጅም እዚሁ አለ። ሌሎችም ነገሮች እዚህ ስትጠቀሙ እዚህ ያደርጋል። ኮንታክትም የፈለጋችሁትን እዚህ ሰርች ያደርጋችሁ መጠቀም ትችላላችሁ። እሺ፣ እና ይህን ይመስላል እንግዲህ የዛሬ ቪዲዮ። በቀጣይ ሌላ ቪዲዮ እስከምንገናኝ ድረስ ለነበረን ጊዜ አመሰግናለሁ። ቻው።